السلام عليكم ورحمة الله وبركاته. سلام ودي شانال بيت السابوتشي نبنا الله تشولين يه موبايلينا يه زين شبكة تمساساي بولتوم اندينت يميسارو براتشو مكولي هانا يمجانينت لما تاوكولو دو لاساياتشو مالاتنا ولي ميسيج بيقبتاتشو አመጃጀውን ማሳያችሁ። ብሩ ደግሞ 60 ብር ነው። ሁሉ የ60ውም የሞባይሉም 60 ብር ነው። ከመጀናችሁ በኋላ አፕሊኬሽኑን እንዴት እንደምትጠቀሙ አፕሊኬሽኑን ማሳያችኋለሁ። የዘይኑን ማሳያችኋለሁ፣ የሞባይሉን ማሳያችኋለሁ ማለት ነው። አመጃጀውንም ለማታውቁ ልጆች ያቀላል ነው። አሁን ወደ አመጃጀውን ንግባ። ሜሴጅ ላይ ካላይ 959 ትጽፋላችሁ። ከታች ደግሞ ይሄን ማሳያችሁ የዘይን ነው መጀመሪያ 312 ማለት ነው። 312 ካላይ 959 ከታይ ደግሞ 312 ከዚህ ካላይ 959 ማለት ነው። 60 ብር ነው የሚፈልገው። የ30 ወይ 30 አስመጣችሁ መመጀን ትችላላችሁ ማለት ነው። ይህን ካያችሁ በኋላ ወደ ሞባይሉ ደግሞ ላሳያችሁ። ሞባይሉ ደግሞ ከላይ አሁንም ልክ እንደዚህ ነው። ከላይ 1100 ትላላችሁ፣ ከታይ ደግሞ 2x4 ከዛ 0 440 ማለት ነው። እንደዛ ጋር ሴንድ ትሉታላችሁ 60 ብር ይወስዳል። ከዛ በኋላ ሶሻል ሚዲያ መፍት ነው። የዘይኑም የሰውም አንድ አይነት ነው። ፌስቡክ፣ ዋትስአፕ፣ ስናፕቻት፣ ትዊተር፣ ሜሴንጀር፣ ጎግል እነዚህን ይሰራሉ ማለት ነው። ዝም ብሎ ያለ አፕሊኬሽን ወደ አፕሊኬሽኑ ስንመጣ የዘይኑም የሰውም ይሄ ይሰራል። ዘም የሚለው ባላ ከዘራው ማለት ነው። ያንን ትከፍታላችሁ። ከዛ አሁን አዘን ላይ ነው አራኩት። እኔ ልክ ከላይ የሳውዲ ባንዲራ አርጋችሁ ከታይ ደግሞ 60 ብር የሚለው ካዘኑ ላይ አርጋችሁ ይሄን ስታርት የሚለውን ተጫምታላችሁ ማለት ነው። ከዛ ይሄ ቀይ ዙሪያውን ክብ ሆነው አረንጓዴ ሲሆን ይሰራላችኋል። ኢሞ፣ ኢትዮጵያ እንደዚህ ቴሌግራም ሁሉም ይሰራላችኋል ማለት ነው። ወደ ሞባይሉም ስትገቡ ደግሞ አሁንም ወደ ሞባይሉ ትገቡና የሞባይል 60 ብር የሚለውን ፈልጋችሁ ከሞባይል አር ታደርጉታላችሁ። አሁንም ስታርት ምን ትጫኑታላችሁ፣ ከዛ ይሰራላችኋል ማለት ነው። ካልሰራላችሁ ግን ሞባይል ሞባይል የሚለውን ሁሉንም ከላይ እስከታይ ትሞክሩታላችሁ። የዘይኑንም ልክ እንደዛ አርጋችሁ ትሞክሩታላችሁ። በመጀመሪያ ግን ማድረግ ያለባችሁ ምንድነው? ዘይን ሸበካ ቦታው ያላችሁበት ቦታ ሸበካው ፉል ነው ወይስ አይደለም ብላችሁ ቼክ ማድረግ አለባችሁ ማለት ነው። ምክንያቱም እናንተ ያላችሁበት ሸበካው ደካማ ከሆነ ሶሻል ሚዲያ ሊሰራላችሁ ይችላል፣ ግን ይሄን አፕሊኬሽኑ ላይከፍትላችሁ ይችላል ማለት ነው። ደካማ ካለ ቦታው ያላችሁበት ሸበካው ደካማ ከሆነ ይሄ አፕሊኬሽኑ አይሰራላችሁም እና በዚህ መልኩ መጠቀም ትችላላችሁ። ሌላ ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። እንዲሁም ቪዲዮውን ለሌሎች ሼር አድርጉትኝ። መልካም